በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ እግዚአብሔር ልጆች በክርስቶስ ደም በውድ ልጁ ደም ቅዱሶ የመንግስቱ አባል ቤተሰብ ያደረገን አንድ አባት በሰማይ በሰማያት የምትኖር አቡነ ዘበሰማያት ብለን እንድንጠራው ይረዳን። የሰማዩን መስኮት ይከፈተላችሁ ይከፈተልን ሁላችሁ እግዚአብሔር ልጆች እንዴት ቆያችሁ? እንኳን ለባለ ደብረ ታቦር በሰላም በጤና ደረሰን አደረሳችሁ። እንግዲህ እዚህ ትምህርት ቤተሰብ ያልሆናችሁ ቤተሰብ ለመሆን ሰብስክራይብ የሚለውን መንካትና ደውል ምልክቱ ላይ መጫን ነው። እነዚህ ሁለቱ ሲሆኑ ትምህርቱ በቅርብ እንዲሆኑ ለእናንተ ይሆናል ማለት ነው። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ ዛሬ የምንካፈለው የምንማረው ትምህርት ምንድን ነው? አንድ ሰው ፍቅር ሲይዘው ፍቅር ይዞታል። በትክክልም ፍቅሩ ሚዛንና መሰረት ያለው ነው የሚባልበት መመዘኛው ምንድን ነው የሚል ነው። ስሜት ብቻ ስላለን ስሜቱ ፍቅር ብቻውን አይሆንም። ፍቅር ራሱን የቻለ የተገነባ የታነጸ ቤት ነው እንጂ ዝም ብሎ ያልተሰራ ጌታ እንዳስተማረው ሊሰራ ጀምሮ ሊደመደም አቃተው እንደተባለው አይነት ሰው አይነት አይደለም። ፍቅር በራሱ ሙሉ ነው። እግዚአብሔር ትልቅ ጸጋ አድርጎ ከሰጠን ስጦታዎች አንዱ ፍቅር ነው። የመንፈስ ፍሬም እንደሆነ ሰዎች መንፈሳቸው ሲበለጽግ የሚፈጠር መሆኑንም በገላትያ መልእክት ምዕራፍ 5 ቁጥር 22 ላይ ተገልጦ እናገኛለን። ስለዚህ ፍቅር የራሱ ህንፃ ነው። ትልቅ የተገነባ ህንፃ ነው። ሰዎች የሚኖሩበት፣ የሚሸመግሉበት፣ ብዙ ነገር የሚማሩበት፣ የህይወት ትግልን፣ ሳቅን፣ ደስታን፣ እንባን፣ ማትረፍን፣ መጉደልን፣ ሁሉን ነገር የሚማሩበት ትልቅ ቤት ነው እና ይህም ቤት ስንሰራው ወይም ፍቅር ይዞኛል ብለን ስንል ወይም ፍቅራችንን ስንመዝን በምንድን ነው መመዘን ያለብን የሚለውን ነው ዛሬ የምናየው። መጀመሪያ እንግዲህ ፍቅር የሚጀምረው ከማድነቅ ነው። አንዲት ሴት አንድን ወንድ ስትመለከት ወይም አንድ ወንድ አንዲት ሴትን ሲመለከት ያደንቃል እና እንግዲህ የፍቅር መጀመሪያ ነው። መጀመሪያ ያዕቆብ በውሃው ዳር ግመሎቹ የሚጠጡበት ውሃ ጉድጓድ አጠገብ ተቀምጦ መጀመሪያ ያያትን ራሄልን አደነቀ። ገና ሲመለከታት በመልኳም በሁኔታዋም ተሳበ። ስለዚህ አደነቃት፣ አድናቆት ሰጠ ለእሷ እና ትኩረቱን አድናቆቱ ትኩረቱን ወደ እሷ እንዲያደርግ አደረገው። ከዛ በኋላ ያ የመጀመሪያው አድናቆት እስከ መጨረሻው ድረስ ሚስቱ እስክትሆን እና የልጆችን እስክትሆንለት ድረስ አድርሶታል እና የመጀመሪያው ደረጃ ማድነቅ ነው። እና ስናየው ደስ የሚለን ሰው ደስ የምትለን ልጅ ወይም ደስ የሚለን ልጅ ምናልባት መንፈሱ ከኛ መንፈስ ጋር የተግባባ ሊሆን ይችላል። ያኔ የፍቅር መሰረት ይመሰረታል ማለት ነው። ሁለተኛው መውደድ ነው። ስላየነው ብቻ ላንወደው እንችላለን። ስንውል ስናድር ምናያትን ወይም ምናየውን ሰው ላንወደው እንችላለን። ሊሰለችን ይችላል። እኛ እንዳሰብነው አይነት ሰው ላይሆን ይችላል። ዝም ብሎ ውጩን ፊዚካሉን ብቻ አይተው ሰዎች ጠጋ ሲሉት ያ ሰው እንደሚፈልጉት አይነት ሰው ላይሆን ስለሚችል ማየትና ማድነቅ ብቻውን ፍቅር አይደለም። ሁለተኛው ደረጃ ምንድን ነው? ያዩትን ሰው መውደድ ነው። እና መውደድ ይፈልጋል። ሰው ካልወደደ ደግሞ ጨካኝ ነው። ታውቃላችሁ፣ የማይወደውን ሰው ሊያጠቃው ይችላል። የማይወደው ሰው ላይ ይጨክናል። የማይወደውን ሰው ይከዳል። የማይወደውን ሰው ያጭበረብራል፣ ያታልላል። እና አንዳንድ ይወላችሁ አድንቆሽ ሳይወድሽ አብሮሽ የሚሆን ሰው አለ፣ ወይም አድንቃ ሳትወድህ አብራ የምትኖር ሰው። እና የሚያታልሉ ለዚህ ነው የሆነ ልባችንን ስብርብር አድርገው የሚሄዱት የሚነጥቁን የሚጎዱን ሴት በቃኝ ወንድ በቃኝ የሚያሰኝ ውሳኔ እንደነሱ የሚያደርጉ ሳይወዱን ያደነቁን ሰዎች ናቸው። እና ፍቅር ቅድም እንደተባለው መሰረቱም ጣሪያውም ግድግዳውም በደንብ የተሰራ የተገነባ ቤት እንጂ ዝም ብሎ የተናደ ያላለቀ ቤት አይደለም። ስለዚህ ሁለተኛው ደረጃ ያደነቁትን መውደድ ማለት ነው። ሶስተኛው ያው መሳሳብ ነው። መውደድ ብቻውን ደግሞ በቂ አይደለም። ማድነቅም በቂ አይደለም። መሳብ ይፈልጋል። ወደ ወደደችው መሄድ፣ ወደ ወደዳት መምጣት፣ እርስ በርሳቸው ሁለቱም መሳሳብ አለባቸው። ምክንያቱም ፍቅር በራሱ ህብረት ነው። አንድ ላይ
የምንሆንበት የመንፈስ ውህደት ነው። አብሮ በመሆን ደስ ይላዋል። አብሮ ሲሆን የሚወደዱ ሰዎች ደስ ይላቸዋል። አብሮ ሲበሉ፣ አብሮ ሲጠጡ፣ አብሮ ሲውሉ በአጠቃላይ ይሄ ምንድነው? ህብረቱ ምን ያህል ኃይል እንዳለው ህይወት እንዳለው ያሳያል። ወንድሞች በህብረት ቢቀመጡ የሚለው እግዚአብሔር ቃል ዳዊት መዝሙር ላይ ይሄንን ነው የሚያሳየን። ህብረት ሁልጊዜ በዛ ውስጥ እግዚአብሔር በረከትና ህይወትን አዛለው ይላል። በወንድሞች ህብረት ውስጥ እና በፍቅር ህብረት ውስጥ በወደድ ሰዎች ህብረት ውስጥ በመዋደድ ላይ የተገነባ ሲሆን በረከትና ህይወት ስሜት ያለው ህይወትን እግዚአብሔር ይሰጣል። ስለዚህ ሰዎች ሲሳሳቡ የበለጠ ፍቅራቸው ወደ ማደግ ይመጣል ማለት ነው። ይገናኛሉ፣ ይወያያሉ፣ ይተዋወቃሉ፣ ይተራረማሉ፣ ይግባባሉ እና የመጀመሪያውን ጋብቻ የሚባለውን ትልቁን ውህደት ከመጀመራቸው በፊት ይሄ አጥሩ የሚግባባበት ነው። ወደ ሳሎኑ፣ ወደ እልፍኙ፣ ወደ ውስጠኛው ክፍል ከመግባባት በፊት በአጥሩ በውጭ አጥሩ መገናኘት እንደማለት ነው። ሁለቱ ፍቅረኞች በአንድ ግቢያቸውን ያፈርሱና አንድ ትልቅ ግቢ ይሆናሉ ማለት ነው እና መሳሳብ ነው እንግዲህ ይሄ ሶስተኛው ደረጃ። ሌላው ማሳመን ነው። አሁን አራተኛው ደግሞ ደረጃው ማሳመን ነው። መሳሳብ ብቻውን በቂ አይደለም። አንዱ ለምሳሌ በጣም ወዶ ለአንዷ ወይም አንዷ ወደ አንዱ ልትሳብ ትችላለች። ብቻውን ግን በቂ አይደለም። ብቻቸውን ቢሳቡ ምን ዋጋ አለው? እና የሚወዱትን ሰው ካላሳመኑት በፍቅርም ከእሱ ጋር ለመኖር ካልጣሩ ካልተጉ ምንም ዋጋ የለውም። ስሜታችን ብቻውን በቂ አይደለም ለመቀራረብ። አንዳንድ የዋህ ሰዎች አሉ፣ ስለሚወዱ ብቻ የልቤን ይወቅልኝ ብለው ዝም የሚሉ እና የሚሰቃዩ ሳይናገሩ እና ምንድነው የሚሉት አባቶቻችን፣ ካለመናገር ደጃዝማችነት ወይም ሹመት ይቀራል ይላሉ። ሰው ሲናገር ነው የሚሾመው በባለስልጣናቱም ዘንድ ማለት ነው። እና የምንናገር ስንሆን ሀሳባችንን የምንገልጽ ስንሆን የተሻለ ቀለል ይላል ነገሩ። የማይሆንም ከሆነ አለመሆኑን ቶሎ እናውቃለን፣ የሚሆንም ከሆነ ቶሎ እናከናውነዋለን። ግን ዝም ብሎ መብሰልሰል እንደው አሁን እንዳልኩት ማድነቁ፣ ማፍቀሩ፣ መሳሳቡ እያለ ግን ሳይተማመኑ ወይም ሳይነጋገሩ እስካሁን ያሉ ሰዎች አሉ። እሷም ከሱ መለየት አትፈልግም፣ እሱም ከሷ። በተለይ አንድ ላይ የሚሰሩ ሰዎች፣ አንድ ላይ የሚማሩ ብዙ ጊዜ እንደ ጓደኛ የሚሆኑ ሰዎች ሲዋደዱ ፍቅራቸውን ለመግለጽ ስለሚያፍሩ ዝም ብለው ይቀመጣሉ ማለት ነው። ማሳመን የሌለበት የፍቅር ግንኙነት በኋላ አደጋ አለው። ድንገት ተነስቶ የሰውን ልብ የሚያውቅ የለም። እሷ አትወደኝም ብሎ ሌላ ሰው ጋር ሊሄድ ይችላል፣ ወይ እሷ አይወደኝም ብላ ሌላ ጋር ትሄድ ትችላለች። መነጋገርን የመሰለ ነገር የለም እና ማሳመን በጣም ትልቁና አራተኛው ትልቁ ነጥብ ነው። ከዛ አምስተኛው እርግጠኛ መሆን ነው። ካሳመንን በኋላ ከተነጋገረን በኋላ በእርግጥ በትክክል ፍቅርን ተቀብሏል ወይ? አንደኛው ነው መቼም ሁሌ በፍቅር የሚቀድመው ወይ ሴቷ ወይ ወንዱ ሊሆን ይችላል። ግን ተቀብሎታል፣ እርግጠኝነት ይፈልጋል። ካልተቀበለው ግማሽ በግማሽ ልብ እንደማንከስ ነው፣ በአንድ እግር እንደመሮጥ ነው። ያልተቀበለውን የኔ ናት ብሎ ያልተቀበለችውን ወይም ያልተቀበላትን የኔ ነው ብላ ለመናገር አትችልም። ማሳመን፣ እርግጠኝነት በጣም ያስፈልጋል። እንግዲህ የተሳካ ነው የሚባለው እርግጠኝነት ሲያገኝ ነው። ሁለቱም አንዳቸው እሺ ሲሉ ሴቷም ትሆን ወንዱ እሺ ሲል ነው። ከዛ እሽታው ፍቅሩ ምን ያደርገዋል? ወደ ሙሉነት ይጎትተዋል ማለት ነው። ጫፍ ላይ ያደርሰዋል። በቃ ተደናንቀዋል፣ ተፋቅረዋል፣ ተዋደዋል፣ ተሳስበዋል፣ ተነጋግረዋል። አሁን እርግጠኞች ሆነዋል፣ እሺ እሺ ተባብለዋል ማለት ነው። መጨረሻው ስድስተኛው ነገር ምንድን ነው? ትጋት ነው። አሁን ይህንን እዚህ ላይ ከደረሱት በኋላ ቤቱን በደንብ በንጽህና መጠበቅ ያስፈልጋል። ቤት ከተሰራ በኋላ እንደምታውቁት በደንብ መያዝ ይፈልጋል። እንዲሁም ቤት በጣም የሚያምረው እንደተሰራ አይደለም፣ ሲኖርበት ነው። ጽዳት ውበቱ የጨመረ ይመጣል፣ ወዙ ይመጣል ሰው ሲኖርበት ቤት ውስጥ እና ፍቅርም ልክ እንዲሁ ሲኖሩበት ነው የሚያምረው። በቃ በትጋት እሷም ለሱ እሱም ለሷ ዋጋ በመስጠት በማክበር በመደናነቅ በመቀባበል አንተርሳን በመደራረግ አብሮ ሲኖሩበት ፍቅሩ በጣም እያደገ ይመጣል። ከዛ ውጭ ደግሞ እግዚአብሔርን ተስፋ ያደረገ ፍቅር አድርገው ሲገነቡት በእግዚአብሔር ላይ ሲያስደግፉት ደግሞ እንዳይወድቅ ይሆናል። በእግዚአብሔር ቃል ሲያሳድጉት ማለት ነው። በእግዚአብሔር ላይ መደገፍ ማለት በእግዚአብሔር ቃል ፍቅሩን ማሳደግ፣ በጸሎት አብሮ በመሆን በእግዚአብሔር መንፈስ በመንፈሳዊ ሀሳብ በእግዚአብሔር እምነት ላይ መገንባት እግዚአብሔር ያውቃል እያሉ ቤታቸውን በቅዱስ ሀሳቡ ለማከናወን ከመስራት አጠገብ እነዚህ ነገሮች ስድስቱ ነጥቦች ፍቅር የሚባለውን ነገር ሙሉ ለማድረግና ያደገ
ለማድረግ እጅግ ወሳኝ መሆናቸው ነው። ዛሬ እንግዲህ ለነማሪ በጣም ጸጋው በሁላችን ላይ ይሁን። እግዚአብሔር ቸርነት ፍቅራችሁ ኑሯችሁ መንገዳችሁን ይባርክ። እናታችን ለእመቤታችን በረከት ይደርብን። መልካም የታቦር በዓል ደብረ ታቦር በዓል ይሁንላችሁ። ቄስ አሸናፊ ነኝ። ሰላም ነው።